ሰላም እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ነገር ሰላም ነው? እኔ ፈጣሪ ክብሩ ይስፋ በጣም ደህና ነኝ። እንኳን በሰላም ወደ ኩዊንዘ ቻናል መጣችሁ። ለዚህ ቻናል አዲስ ካላችሁ ጽዮን ነኝ። ዛሬ ደግሞ ፀጉሬ ከፔስትራ ከፍላት አይረን ለማሳረፍ ስፈልግ የምሰራው አይነት የፀጉር ስታይል ነው። በዊግ እየጨመርኩ ነው የምሰራው። ሁለት ቦታ ነው የምሰራው። በዊግ እየጨመርኩ ነው የምሰራው፣ ግን ሆኖ ናቹራል የራሴ የፀጉር በሚመስል መልኩ ነው የምሰራው። ዊግ እያስገባሁኝ እንደገና ፀጉሬ ያርፋል። እንደነገርኳችሁ ከፔስትራም ሆነ ከእሳት ከመሰራት ያርፋል። እንደገናም ደግሞ ለፀጉሬም የሚስማማ አይነት የፀጉር አሰራር ነው፣ የፀጉር ስታይል ነው። ላላ አድርጌ በደንብ ሳላጠብቀው ላላ አድርጌ ነው የምሰራው። ከውስጥ ቅባቶች ቀባለው። ስለዛ ለፀጉሬ በጣም ይስማማኛል እንደዚህ አይነት ፀጉር አሰራር ማለት ነው። ሁለት ቦታም ሳይሆን አምስት ቦታ፣ እንደገና ወፈር ወፈር ያለ ቁጥርጥርም አንዳንዴ እሰራዋለሁ እንደዚህ ለማሳረፍ ስፈልግ ማለት ነው። ግን ስታይልሽ በሆነ በወጣም ልዘንጥበት የምችል አይነት የፀጉር ስታይል ነው። ሶ ዛሬ እሱን ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን በመጀመሪያ የሚያስፈልጉኝን ነገሮች አሳያችኋለሁ። ሶ ይህንን የፀጉር ስታይል ለመስራት በመጀመሪያ ዊግ ያስፈልገኛል። ይኸውላችሁ ኢዚ ብሬድ ዊግ ነው የሚለው። እንደዚህ አይነት ዊግ ያስፈልገኛል። አንዱን ተጠቅሜው ነው እንጂ አራት ነበረ። አንዱን እዚህ ጋር ያለውን ተጠቅሜው ነው። ቁጥር 2 26 ኢንች ነው የምጠቀመው። ይሄንን ይመስላል። በመቀጠል ደግሞ ሚዛኒ ስካልፕ ሎሽን፣ ይሄንን ነው ቆዳዬን ማለትም ስካልፔን የምቀባው ይሄንን ነው። ከዛ መክፈያ ያስፈልገኛል። መክፈያ እንደዚህ አይነት መክፈያ ያስፈልገኛል። ፀጉር ማስያዣ፣ ሌላ ምንድን ነው ያስፈልገኝ? ያ ኤጅ ቡስተር፣ እንደዚህ ከፊት ለፊቴ ያሉትን ኤጅ ለማስተኛት እዚህ ከፊት ለፊቴ ይሄንን እጠቀማለሁ። እሱን ማስተኛበት እንደዚህ አይነት ብሩሽ፣ ማንኛውም የጥርስ ብሩሽም ሊሆን ይችላል። ማንኛውንም ብሩሽ እነዚህ ናቸው የሚያስፈልጉኝ ለመስራት። አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። ምን አደርጋለሁ? እንደዚህ አንዱን እንደዚህ አወጣና መጀመሪያ በጣም ከቀጭን ነው እንደዚህ ነው የምጀምረው። እችን የምታክል ከፊት ለፊቴ ማስገባት እችነች ማለት ነው የመጀመሪያዋ። ከዛ ከዚህ ትንሽ ወፈር፣ ከዛ ከዚህ ትንሽ ወፈር እያረኩ እየጨመርኩኝ አስቀምጣለሁ ማለት ነው። የመጀመሪያ የምሰራውን ሹሩባ ማለት ነው ይቻላል። እንደዚህ እያወፈርኩ እያወፈርኩ መጨረሻ ላይ በደንብ ነው ማወፍረው። ቁመቱንም እስከምፈልገው ድረስ እስከምጨርስ ድረስ እያስገባው እሰራለሁ ማለት ነው። እንዴት እንደምሰራ አብረን አሳያችኋለሁ፣ እንዴት እያስገባሁም እንደምሰራ። እንግዲህ እንደዚህ እያደረኩ ይሄ የዊግ ማስቀመጫ መደርደሪያ ነው። መጀመሪያ አላሳየኋችሁም፣ ግን ዊግ እንደዚህ በዊግ መሰራት ስፈልግ ቀንሼ የማስቀምጥበት ይሄ ኖርማሊ ለክር ነው የሚጠቀሙበት። የገዛሁት ከዋልማርት ነው። የሚጠቀሙበት ክር ለማስቀመጫ እንደዚህ የሹራብ ክር ምናምን የሚሰሩ ሰዎች እዛ አካባቢ ነው ሄጄም ያገኘሁት። እዛ ክር ምናምን የሚሸጥበት አካባቢ ላይ ነው ያገኘሁት። ሶ እኔ ደግሞ ምን አደረኩኝ? እንደዚህ ዊግ ነው እየቀነሱ እንደዚህ ማስቀመጥበት ለማንሳትም ለማስቀመጥም ስለሚመች እንደዚህ ይሄንን እጠቀማለሁ ማለት ነው። እንደዚህ አድርጌ ካዘጋጀው በኋላ አንድ ጊዜ የምሰራበትን ከዛ መስራት ጀምራለሁ ከፍዬ ማለት ነው። አሁን ምን አደርጋለሁ? ፀጉሬን አበጥርና ፀጉሬን ንጹህ ነው። ፀጉሬን አበጥርና ሁለት ቦታ ክፍል አደርገዋለሁ ማለት ነው። ሁለት ቦታ ስለሆነ የምሰራው ሁለት ቦታ ከፍለዋለሁ። እንግዲህ እንደዚህ መሀል ለመሀል በደንብ ጥርት ያለ ክፍያ እንዲሆንልኝ አድርጌ ከፍላለሁ።
ኦኬ እንግዲህ እንደዚህ በደንብ ከከፈልኩት በኋላ ይሄኛውን አሲዛውና የመጀመሪያውን ይሄንን መስራት እጀምራለሁ ማለት ነው። ስለዚህ ይታያችኋል ብዬ አስባለሁ። በመጀመሪያ ምን አደርጋለሁ? በራሴ ፀጉር ነው እምጀምረው ማለት ነው። መስራት እምጀምረው በራሴ ፀጉር። እንደዚህ አንዴ ከሄድኩኝ በኋላ ዊጉን ማስገባት እጀምራለሁ ማለት ነው። ትንሿን በጣም ትንሽ ያቀነስኳትን እችን እምታክል እንደዚህ አድርጌ አስገባለሁ ማለት ነው። በትንሿ ጣቴ እንደዚህ አንደኛውን እይስና ይሄንን በሌባ ጣቴ እንደዚህ አስገብቼ ከዛ ይሄኛውን ደግሞ በተቀረው ጋር እንደዚህ አደርግና አብሬ ይዤው መስራት እንደዚህ ማለት ነው። ምንም አይነት እንግዲህ ከውስጥ ጄልም አላደረኩም። እንደዚሁ በራሴ ፀጉር ብቻ ነው እምሰራው ያለሁት። እንደዚህ ያደረኩ እንግዲህ ቅባት ዊጉን እያስገባሁኝ እሰራለሁ ማለት ነው። እንደዚህ አንድ ዙር ከሄድኩ በኋላ ደግሜ እየጨመርኩ እንደዚህ እሰራለሁ ማለት ነው። እንደዚህ ካደረኩኝ በኋላ ደግሞ ምን ቀባለሁ? ቀድም ያሳየኋችሁ ይሄንን እንግዲህ መሃል ለመሃል የከፈልኩት ላይ አደርጋለሁ።
ለቆዳዬ ጤነኛ እንዲሆን ያረጋግልኛል ማለት ነው። አንደኛ ሳፍከኝም ለቆዳዬ ለፎሮፎር እንደዚህ ድርቀት ላለው ነገር በጣም የሚጠቅም ሎሽን ነው። ስለዛ ይሄን ሎሽን እጠቀማለሁ ማለት ነው። እንደዚህ አርጌ ማለማል ከፍየው ላይ እንደዚህ ከቀባው በኋላ ምንም አይነት ይወላችሁ እንደዚህ ካረኩት በኋላ ራሱ እጄ ላይ ምንም አይነት ቀባትነትም ሆነ እንትን ግሪሲ የሆነ ነገር የለውም። አሁን የሚጣፋል ኦኬ። እንደዚህ ካደረኩኝ በኋላ አሁን ምን ቀረኛል? የፍለፊቴን ይሄ ቤቢ ሄሬን ወይ ደሞ ኤጁን ከፍለፊቴ ያለውን በቡስተር አስተኛለሁ ማለት ነው። ቡስተሩ ቀድም እንዳሳየዋችሁ ይሄ ነው። ከቡስተሩ ላይ ትንሽ የተወሰነ በዚህ በብሩሹ ወስድና ነው ብዙ አይደለም ያው ትንሽ እዚች ጋር ጸጉር የሌለኝ ቦታ ጋር እንደዚህ ቻርርኪ በጣቴ እንደዚህ ደገፍ አረግና ወደዛ እንደዚህ ወሰድ አረጋዋለሁ። ይችውት እንዴት እንደሚሆን እንግዲህ ዛሬ የፀጉር ስታይል ይሄንን ይመስላል። በአንድ ድንጋይ ሁለት ወፍ ነው የሚባለው። ያ ፀጉሬም አንደኛ ያርፍልኛል ከእሳት እና ከፔስትራ ከመሰራት ያርፍልኛል አንደኛ፣ ሁለተኛም ደግሞ በእንደዚህ ስታይሊን ቀየር አድርጌ ደግሞ መዘነጥ እችላለሁ ማለት ነው። እንደዚህ ያደረኩ እጠቀማለሁ። አንዳንድ ጊዜ ፀጉሬን ለማሳረፍ ስፈልግ እንደዚህ ሁለት ቦታ ወይም ደግሞ አምስት ቦታ ወፈረፈር ያለ ቁጥርጥርም እየሰራው ከውስጥ ከውስጥ ቆዳዬ ላይ እንደዚህ ቀባቶችን እየተቀባው ፀጉሬን ትሪት አደርጋለሁ። ከእሳት እንዳይበዛበት ፀጉሬ ላይ ማለት ነው። እንደዛ ያደረኩ ደግሞ ፀጉሬን አሳርፋለሁ ማለት ነው። እንግዲህ እንደዚህ አድርጌ ላላድርጌ ነው የሰራሁት። ምንም አይነት ጄል ከውስጥ አልጨመርኩበትም። አይቻያታችሁኛል ቅባት ብቻ ነው የነበረው። ፀጉሬ ንጹህ ነው። ከላይ ቅባት ቀብቼ ከዛ በኋላ ነው እንግዲህ የሰራሁት። ምንም ነገር ጄል አልተጠቀምኩም። ከፊት ለፊቴ ያለውን ይሄን ቤቢ ሄሬን ብቻ ለማስተካከል ነው ጄል የተጠቀምኩት። ያ ላላድርጌ እንደዚህ እስከ ጫፍ ድረስ ዊግ እያስገባው ነው የሰራሁት እንደምታዩት። ስለዚህ ቆንጆ የሆነ የፀጉር ስታይል ነው እንደምታዩት። እንደዚህ ያሳምራል። በዚህም ደግሞ ለአንድ ሳምንት እንደዚህ ፀጉሬም ያርፋል። እንደገናም ደግሞ እኔም እንደዚህ ስታይሌን ቀየር አድርጌ እዘንጥበታለሁ ማለት ነው። ለእናንተም ይረዳችኋል ብዬ አስባለሁ። ጥያቄም ሆነ አስተያየት ካላችሁ ኮመንት ላይ አስቀምጡልኝ። ለዚህ ቻናል አዲስ ካላችሁ ሰብስክራይብ የሚለውን ተጫኑና የኩንዛ ቤተሰብ ሆኑ ላለው። ይሄ ቪዲዮ ለሌላም ሰው ይጠቅማል ብላችሁ መታስቡ ከሆነ ሼር ማድረግ ትችላላችሁ። ቪዲዮን ስላያችሁልኝ ከልብ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።